سمعت موتو يحل راوت ምንድነው ምስጥሩ በስተጀርባ ምን አለ የሚለው ነገር በስተጀርባው እኛ ነን ያለን ምን ማለት ነው በስተጀርባው በፊቱም በፊቱም የምንመራው እኛ ነን በስተጀርባው በግራም በቀኝም እኛው ነን የነበር ነው እዛ ምንድነው ያንድ ድርጅት መሪ ስለ ድርጅቱ ያውቃል ስለዚህ ከኛ የሚሰወር ነገር የለም نا لك لتغيري حزب ديموكراسي او نقناقه تغل اواچو نو بلن سنهد اندنبرو يهنن تغل اهون بالله تچباچ هنيتا اندما يواطا قدم دالكواچو بز درجه مسرات يالباچو يقسقسات راوچ بي درجه بغلم بغارام እየተሰራ የመጣበት ሁኔታ ነው ያለው ማንም ሰው ለረዳው የማይችል ነገር ይኖራል ምክንያቱም ይሄንን ያህል ሰው ይሄንን ያህል ከባድ ነገር በመስጥር ተጠብቆ መሄዱ በጣም ከባድ ነው ስለዚህ ሁሉም ሰው ግን ያውቃል ማለት ግን አይደለም ምን ማለት ነው መጀመሪያ በአመራር ደረጃ በግል በመናም በተለያየ መንገድ በሁለተኛ ደረጃ በስራ አስፈጻሚ ደረጃ እንደዛ ያለ በየጊዜው እንግዲህ አንድ አመት ቀላል አይደለምና ልክ የድርጅቱ አላማና ፕሮግራም ለማሳካት ሲደረግ እንደነበረው ይሄንን ትግል መቋረጥ እንዳለበት ትርጉም እንደሌለው ትርጉም እንደለለው ሲባል ቀደም ነግሬያቸዋለሁ በኢትዮጵያ ውስጥ በየጊዜውኛ ምን ከታተለው በተለያየ መንገድና በልማትሪያ ያለው በጣም አበረታች ሁኔታ እኛም ተጽኖ እየፈጠረ መጥቷል ብያቸዋለሁ ሁሉም ታጋ ይሄንን ማወቅ እንዳለበት ሌላው የፍትህ የዲሞክራሲው እና የሙስናው ጉዳይም በተመሳሳይ ራሱ መንግስት የሙስና ችግር እንዳለ ግን እንዋጋለን ያለ ነው የዲሞክራሲ ችግር እንዳለ ግን በእድገት ያለ አገር እንደሆነና በሂደት እየተስተካከለ ይሄዳል የሚል ግን እንዋጋቸዋለን የሚለው እኛ እንዋጋቸዋለን ይሄንን ያናቸው የነበረ በደረጃ ያያየነው ስለመጣ እንግዲህ 14 አመት በትግል ቀላል አይደለምና እየገመገመ መሄድ እንዳለበት ሁሉም ሰው በዚህ ደረጃ ነው ሌላ እንትን የለም ከኢትዮጵያ መንግስት በዚህ ስራ የተመደው ሰዎች ደግሞ እየተገናኘን አንድ አንድ እየተወያየን ነበር የምንሄደውና ምንድነው ግን ይሄንን ያህል ሰው በዚህ ደረጃ ይሄንን ያህል ብቻ አይደለም የቀረው ያልኳችሁ የተወሰነ ግን በተለያየ በህክምናም በምንድነው በስልጠናም አዲስ ምልምል ምናምን የነበሩ የተወሰኑ ምናምን እነዚህ ሁሉ በሙሉ መውጣት ነበርባቸው ቅድም እንዳልኳችሁ ነው አንድ ቀን ብቻ ነው ያቺ አርብ ዕለት ብኑ ልኖ መግለጫው አይቀርም እንዳልኳችሁ አንድ ሰውም ባይኖር የደምት ሰው አንድ ሰውም ባይኖር አለ ብሎ ሻቢያ መግለጫው ያሰራጭታል ሰው የሚደረግ ነገር ነው ግን ምንድነው እነሱም ያውቃሉ ሁሉም ነገር ከኛ ምጽዋ ካምብ ነበርን ደቀ ማሐረ ካምብ ነበርን ቦሮንት ካምብ ነበርን ተሰነይ ቦሮንት ማን ነው ተሰነይ ካምብ ነበርን ይሄንን ሁሉ ካምባችን እዛ የነበረ በሙሉ ጦራችን አስወጥተናል የሚገርማችሁ ነገር እዚ ኢብኑ ሀጀር አካባቢ የሚባል እንትን አለ የምልምሎች ካልሆነ በስተቀር በዛ ደረጃ ነው እኛ ሄድን ስለዚህ ምንድነው ይሄ ሌላ እንትን የለውም ግን ያለው አጠቃላይ ሁኔታ ታጋይ እየተረዳ ለዚህ ደረጃ እየተዘጋጀ እንድቆይ እየተደረገ የመጣበት ሁኔታ ነው የነበረው
የኤርትራ ያለው ህዝብና መንግስት ያለው ሁኔታ ጥሩ ጥያቄ ነውና እኔ አንደኛ ብዙ የኤርትራ ወጣቶች ህፃኖች ሴቶች በየጊዜው ወደ ኢትዮጵያ እየመጡ የሚገልጹትና የሚሉት ታውቃላችሁ ህዝቡ በጣም የታፈነ የታሰረ ነው የሚገርማችሁ ነገር እኔ ቅድም ነግሬያችኋለሁ ለህዝቡ ትልቅ ክብር አለኝ ግን ህዝቡ ያሳለፈው ያለው ችግር ልነግራችሁ አልችልም አንደኛ የማህበራዊ ችግር አለ የፍትህ ችግር አለ ዝም ብሎ የማህበራዊ ችግር አለ ምናምን ብለ የምትገልጸው ነገር አይደለም ምንም ነገር የሚገባ ነገር የለም የሚገርማችሁ ነገር ትራንዚት ነበረ ቆመዋል በአንድ አመት ምናምን ይሆናል ግን ሌላ የኮንስትራክሽን ስራ የሚባል በእርሳ በተአምር የለም ገበሬ የሚያበረታታ ስራ እንኳን የለም የሚገርማችሁ ነገር በአምና ነው መስለኝ የኛ እርሻ ነበርና ነበራቸውና ከእርሻ ያመጡት ምንድነው የሚባለው ሰሊጥ ገጅ ነው ያጠው ኢትዮጵያ ውስጥ እኔ ገና እንግዳ ነኝ ግን በሚዲያ በመናምን ያለው ብዙ ጊዜ ለራሱ የሰራ አንድ ገበሬ ሞዴል ተብሎ ይሸለማል ዛ ደግሞ አንድ ገበሬ ትንሽ ራስ ካቀና መሪዎት ይቀማል ህሉ እንደዚህ ነው ምናምን ተብሎ ይወረሳል ስለዚህ በጣም ትልቅ የሆነ ችግር ነው ያለው እኔ አንድ ነገር አለ የማይገባኝ ነገር ሰው ዝም ብሎ ያወራል በመንገድም በከተማም በሻይበትም ስለ ስርዓት በጣም ያወራል ይናደዳል ይናገራል ግን ስቃው ምናምን ምናምን ታይም ዛ ግን በጣም ብዙ ነገር ነው በቃ ባለ ስልጣናት ጋር አንድ ጊዜ ስንነጋገር የኤርትራ ወታደሮች ከናጥነት በኋላ ከገቡ በኋላ አንድ ጊዜ ማዕረግ ከተሰጠ በኋላ ማዕረግ የሚባል የሚሰጥ ነገር የለም እስካሁን ነው የሚላጁ መጀመሪያ ኮነረል የተሰጠ ከሆነ እስካሁን ኮነረል ላይ ነው አገልግሎት የሚባል አለ በየጊዜው ወደ ሰዋ ይሄደ ብዙ ሰው የማማርበት አሁንማ የሚገርማችሁ ነገር ነው በዚህ ቅርብ ጊዜ ምንድነው እንጃ እንደ ጎርፍ እንዳይጠራ አድርጋቸው ይመስለኛል ሁሉ ሰው ሴትም ወንድም ትልቅም በሙሉ ሰው መሳሪያ እንድታጠቅ ታዘዘ በየአካባቢው አሁን መሳሪያ የሌለው ሰው የለም የሚገርማችሁ ነገር ገበሬ ከሆነ ማጭድ ነው የምታድለው ምንድነው የሚባለው አካፋ ምናምን ነው ማደል ያለበት ግን ሁሉ ገበሬ ታጥቀዋል በስሜት ደረጃ የህዝቡና የመንግስት ስሜት በጣም አይገናኝም እያያችሁ ነው ባለስልጣኖችም በእድሜ ትልቅ ናቸው በጣም ትልቅ ናቸው አዲስ አስተሳሰብ ያመጣሉ ብዬ እኔም አልጠብቅም ባለፈውም ካሁን በኋላም አሁን አካሄዳቸው ይቀየራሉ አዲስ አስተሳሰብ ያመጣሉ ምናም መምጣትም አይችሉምና ለማንኛውም ግን በኤርትራ ውስጥ ያለው በጣም አሳሳቢ አሳዛኝ ሁኔታ ነው ያለው ብዙ በጣም ብዙ ስቃይ ያሳለፈ እንዳለ ነው እኛ ምናየው ሁሉ ሰውም በየመንገዱም በተለያየ መንገድም የሚያወራው የስርዓት አካል የሚባል ተመሰሰኝ ሌላ ሙስና የሚባል እዛል ነግራቸው አልችል እኛ ራሳችን በገንዘብ ነው የምንቀሳቀሰው አሁን የሆነ ባለስልጣን እኛ ገንዘብ ሳንሰጥ አንሄድም ምክንያቱ ስራችን እንዲፋጠን ከፈለግን መክፈል አለብን በዛ ደረጃ ደግሞ እኛ ስንሄድ በጣም ትልቅ ክብር አለን ምክንያቱ እንሰጣለን እንትን ይደረግልናል በቃ ትንሽዋ ነገርም የኛ አንድ ኃይል አመራር ሄድና መኪና ጠይቃልከው አንድ ሽናቅፋ ሰጥቶ አንድ አምስት መኪና ያመጣል ለሽፈሮች ደግሞ ሰጣቸዋል በተለያየ መንገድ አውቶቡስ ምንድነው የሚባለው ባስ የሚይዝ
كاسمرا سو يمي مالالس ودا تسني ودا سدان يمي هدو سوش چنو يمت عالو عالو تلالك مكنا بتاچ عالاچو ماسك امتشا بنترة تريا درگالنا زبتو يمت عالوان كروكزي بت عمبو سوشي تاسورالو تقلالا يمكلاكيا يرتا يمكلاكيا غاراج ينبرو ولد باريا يمي مراو ينبرو بتام يسرع التامان أهون سرعكم أول باچور بتام بوزو سوش راسو بزي بموسنا درجة ستايو بتام ماشي غارنو سوش ودا إتوبيان ديمتيا ميادر غراسا چو كونورو لسيناجو أستاو سالو أسرا سفسنيا كفلوتور يمي بال مري بتام بوزو سوش انداشا غارنا كذا بالا تاسر بوزو كونورو سوش اشا غارنو ሚላቹ የደሞ ጥማር የላቹ ገብ የሚያገኝበት ሁሉ ነገር ያደርጋሉ የሚል ነገር ነውና ጠቅለል ባለመልኩ ምንድነው የኤርትራ ህዝብ በጣም ብዙ ችግር ያሳለፈ ነው ያለው የኤርትራ መንግስትም ልክ እንደዚህ ትንሽ እየሰፋ ወይ አንድ የተሻለ ነገር ምናምን ያለፈው የናጽነት ባላቹ ብዙ ሰው ይሆነስ ለውጥ ሊኖር ይሆን ብሎ ጠብቆ ነበር ምንም ለውጥ የለም سلازي በኤርትራ ውስጥ በጣም ብዙ ችግር ነው ያለው ብዙ ችግር ነው ህዝቡ ያሳለፈ ያለው የሚል ነገር ነው ግንቦት ሰባት ከዛ ተሳትሮ የሚታይ ነው ቅድም ለጋግም ያገልጫውለው ምንም እንትን የለም በኤርትራ ፍላጎት የግንቦት ሰባት አንድ ነገር ልንገራችሁ በኤርትራ ውስጥ ያሉ ኃይሎች ምንድናቸው የሚል ነገር ነው አንድ መንግስት ለኢትዮጵያ አንድነት የሚፈልግ ሆነ ሶስት የማይስማማ ኃይል ኤርትራ ውስጥ አለ እኛ ለኢትዮጵያ አንድነት ነው የምንታገለው ድርጅታችን የትግራይ ዲሞክራሲያዊ ንቅናቄ ይባል እንጂ የብሔር ብሔረሰቦች አሉ ሄዳችሁ መጠየቅ ትችላላችሁ በመጣው ኃይል ላይ ሄዳችሁ መጠየቅ ኦሮሞ አለ አማራ አለ ጉራጌ አለ የለለ የለም እኛ ጋር የሚገርማችሁ ነገር ከሁለት መቶ በላይ መጥቷል አሁን እኛ ጋር የብሔር ብሔረሰቦች ነው የሚላችሁ እና ምን ለማለት ፈልጌ ነው በኤርትራ ውስጥ ያሉ ኃይሎች ኦነግና እጓዴን የመገጠል ጥያቄ ያላቸው ናቸው እኛ ጋር እንስማማም ሁሉ ግዜ እንደዚህ ነው